እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ሲሪየስ ሰርኩዊት ወይም ደግሞ ተከታታይ ዑደት ማለት ምን ማለት ነው የሚለውንና ከዚህ በተጨማሪ ደግሞ በተከታታይ ዑደት ወይም ደግሞ በሲሪየስ ሰርኩዊት ውስጥ የተሰራን አንድ ነገር እንዴት አድርገን ነው ካረንቱን የምንለካው ወይም ደግሞ ቮልቴጁን የምንለካው ከዚህ በተጨማሪ ደግሞ ሬዚስታንሱንስ እንዴት አድርገን መለካት እንችላለን። ስለዚህ ካረንትን ቮልቴጁንና ሬዚስታንስን እንዴት አድርገን መለካት እንችላለን? ከዚህ በተጨማሪ ደግሞ እነዚህ ነገሮች በሚሰጡበት ጊዜ ደግሞ እንዴት አድርገን ካልኩሌት ልናረጋቸው እንችላለን የሚሉትን አጠቃላይ ነገር በደንብ አድርገን የምናይ ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ስታዩት ትንሽ በዛ ያለ ነገር ይመስላል፣ ነገር ግን በጣም ሲምፕል ነገር ነው። አብረን ዲስከስ እናደርገው ደግሞ በጣም ግልጽ ይሆንላችኋል ምን ማለት እንደሆነ። እዚህ ጋር እንደምታዩት አክቹዋል የሆነ ወይም ደግሞ በዋናነት የሚያሳየን ሰርኩዊት አለ። እዚህ ጋር ባትሪ ድንጋዮች አሉ፣ ባትሪ ድንጋይ አለን። እዚህ ጋር ደግሞ ቮልትሜትር አለን፣ አሜትር አለን። እዚህ ጋር እንደምታችሁ እንግዲህ ወደ 3 የሚሆኑ አሜትሮች አሉን፣ እዚህ በአረንጓዴ የተሰሩት ማለት ነው። ከዚህ በተጨማሪ ደግሞ ወደ 3 የሚሆኑ ቮልትሜትርስ አሉን። ስለዚህ እነዚህን ነገሮች በዚህ ሰርኩዊት ውስጥ በምንሰራበት ጊዜ ስፔሻል፣ አሁን እዚህ ጋር ሰርኩዊቱ ሲሪየስ ነው ብለናል፣ ወይም ደግሞ ተከታታይ ነው ብለናል። ተከታታይ ያልንበት ምክንያት ምንድን ነው የሚለውን እንደው አጠር አድርገን ለማንሳት ያክል አሁን እዚህ ጋር አምፖሉን አያችሁት? አንድ አምፖል፣ ሁለት አምፖሎች አሉን አይደለ? እነዚህ ሁለት አምፖሎች እዚህ አሁን ለምሳሌ እዚህ ጋር ዲያግራሙ ላይ ብታዩት እነዚህ አምፖሎች በስንት መስመር ውስጥ ላይ ነው? በአንድ መስመር ላይ ነው የተሰመሩት አይደለ? አምፖል ዋን የመጀመሪያው አምፖል ይሄ ነው። ሁለተኛው አምፖል በአንድ መስመር ላይ ናቸው። አያችሁት? ቀጥ ተደርጎ የተሰራ ነው። ከዚህ በተጨማሪ ደግሞ እነዚህን አሁን እንግዲህ ኤም አምፖሏን አሁን እዚህ ጋር የኤክስ ምልክት አምፖል መሆኑን እናውቃለን። ሌላ ቪዲዮ ላይ አይታችሁት ሊሆን ይችላል። ከዚህ በተጨማሪ ደግሞ ኤ ማለት የአሜትር ሪፕሬዘንቴሽን ወይም ሲምቦል መሆኗ ትታወቃለች። ቪ ከሆነች ደግሞ ክብ ውስጥ ሆና ቮልትሜትር መሆኑ በደንብ ይታወቃል። ስለዚህ አሜትሩንና አምፖሉን በኤክስ ምልክት የተደረገችዋን ነገር ካያችኋቸው ሁሉም በአንድ መስመር ናቸው አይደለ? ሲሪየስ ተከታታይ ናቸው ማለት በአንድ መስመር ላይ የተሰሩ ወይም የተደረደሩ ነገሮች ናቸው ማለት ነው እነዚህ ነገሮች። ስለዚህ ይሄ ሲሆን አሁን ለምሳሌ ይችኛዋ አምፖል ለዚችኛዋ አሜትር ምንድነች ማለት ነው? ሁለቱ በሲሪየስ ነው የተገናኙ፣ ይችኛዋ አምፖልም ለዚችኛዋ አሜትር። ከዚህም በተጨማሪ ደግሞ እነዚህ ሁሉም ነገሮች እንዳጋጣሚ ሆኖ እነዚህ ሁሉም አሜትሮችና ሁለቱም አምፖሎች በአንድ መስመር ነው የተደረደሩት ማለት ነው። ስለዚህ ይህን ሲሆን ሲሪየስ ሰርኩዊት እንለዋለን። ነገር ግን ፓራላል የትኛው ነው ስንል ቮልትሜትሩን አያችሁት? አሁን ቮልትሜትሩን ካያችሁት ደግሞ ከአምፖሉና ከእንትነኛው ጋር ፓራራል ነው አይደለ? ወይም ትይዩ መስመር ላይ ነው የተሰራው፣ ከላይ ነው። እዚህ መሀል ላይ አብረን እንደዚህ መቀጠል አንችልም ማለት ነው። ስለዚህ ቮልትሜትር ምንጊዜም ቢሆን ከአንደኛው ጫፍ ለምሳሌ አሁን አምፖሉ ጋር ከመግባቱ በፊት ካለው ጫፍና ከአምፖሉ ወጥቶ ሲሄድ ያለውን ጫፍ መካከል ያለውን የፖቴንሻል ዲፈረንስ ወይም የቮልቴጅ ዲፈረንሱን ለመለካት የምንጠቀምበት መሳሪያ ነው የሚሆነው ማለት ነው። ስለዚህ እነሱን በደንብ አድርገን እዚች ጋር እናያለን። ስለዚህ አሁን እዚህ ጋር በደንብ ተመልከቱት እንዴት እንደተገናኙ። አሁን የመጀመሪያው ይሄ ቮልት አለ፣ ቪ የምትለው ምልክት ያለው የመጀመሪያው ቮልት ሜትር የሚነግረን ምንድን ነው? የባትሪውን ኔጌቲቭ እና ፖዘቲቭ ጫፍ በሁለቱ መካከል ያለውን ልዩነት ነው የሚነግረን። በኔጌቲቭ ጫፍ እና በፖዘቲቭ ጫፉ መካከል ያለው የፖቴንሻል ዲፈረንስ ምን ያክል እንደሆነ የሚነግረን ቪ አለ። እዚህ ጋር ቴብል አለ የሰራ ነው። ቮልቴጆቹን እዚች ጋር ነው የምናሰፍራት ማለት ነው። አሁን ሰርኩዊቱ ክሎዝድ ስላልተደረገ ወይም ደግሞ እዚህ ጋር እንዲበራ ስላልተደረገ ሁሉም ካያቸዋቸው ከረንቱም ቮልቴጁም ዜሮ ነው የሚያሳየን። መሳሪያዎቹም ላይ በደንብ እያቸው እንግዲህ እዚህ ጋር ያለው ቪ ዜሮ ነው የሚያሳየን። አሜትሮቹም ሁሉም ዜሮ ናቸው። ቮልትሜትሮች ሁሉም ዜሮ ናቸው ያሉት የመጀመሪያው ማለት ነው። ስለዚህ አሜትሩን እዚችኛው ጋር እናሰምራለን። ቮልትሜትሩን ሪዲንግ ወይም ደግሞ የቮልትሜትሩን ንባብ ደግሞ እዚህ ጋር እናሰምራለን ማለት ነው። ስለዚህ ይህንን በምንሰራበት ጊዜ አሁን ልክ በደንብ ተመልከቷቸው እንዴት እንዳገናኘ ናቸው። መጀመሪያ መመልከት ያለባቸው እንዴት እንዳገናኘ ናቸው መመልከት ያለባቸው። አሁን ቮልትሜትሩ አንደኛው ፖዘቲቭ ጫፉ እዚህ ጋር ከፖዘቲቭ የባትሪ ጫፍ ጋር ተገናኝቷል። ኔጌቲቭ ጫፉ ደግሞ ከኔጌቲቭ ጫፉ ጋር በዚህ በኩል እናገናኘዋለን ማለት ነው። አሜትሩ ደግሞ እንደምትወት ከአሜትሩ ከአንዱ ጫፍ የመጣችው ወደ አምፖሉ ሄደች። ከዛ ከአምፖሉ ደግሞ ከስር ያለችው ነጥብ ደግሞ ወደ ሌላኛው አሜትር ሄደች። ከዛ የአሜትሯ ደግሞ ፖዘቲቭ ጫፍ መሀል ላይ ያለችው አሜትር ፖዘቲቭ ጫፍ ደግሞ ወደ ሌላኛው አምፖል ከዛ ከዚችኛው አምፖል ደግሞ ወደ ሌላኛው አሜትር ነው ሄደው። ይህንን ልክ መጀመሪያው እዚህ ጋር ያለው ዲያግራም ላይ ብታዩት በተመሳሳይ ሁኔታ ነው የተሰራ። ይሄ የመጀመሪያው ከረንት ማለት አጠቃላይ ከባትሪ ሲወጣ የነበረውን ከረንት የሚነግረን አንድ አሜትር አለ፣ ዋናው ሙሉውን የሚነግረን። ይችኛ አንደኛዋ አሜትር ደግሞ የምትነግረን ከዚችኛ ከአምፖል ዋን፣ ይች ዋን ነች የመጀመሪያው አምፖል ነች፣ ከአምፖል ከአንደኛው አምፖል ቀጥሎ ያለው መስመር ጋር ምን ያክል ከረንት እንዳለ ይነግረናል። ይችኛ የመጨረሻዋ አሜትር ደግሞ ከሁለተኛው አምፖል በኋላ ያለውን ከረንት ትነግረናለች ማለት ነው። ስለዚህ የዚህን ኤክስፐሪመንት ነው በደንብ አድርገን የምንሰራው ማለት ነው። ስለዚህ ይህንን እንየው እንግዲህ ዲያግራሙን በደንብ ሌሎች ቪዲዮችንም ተከታታይ ስታዩት በደንብ ግልጽ ይሆንላችኋል። ይሄ ግን ቤታችሁ መሆናችሁ መሞከር የምትችሏቸው ነገሮች ናቸው የሚሆኑት። ምናልባትም የቮልትሜትር እና አሜትር የሚባሉትን ማግኘት የምትችሉና መግዛት የምትችሉ ከሆነ ወይም ደግሞ የላቦራቶሪ እቃ ውስጥ ማግኘት የምትችሉ ከሆነ በቀላሉ እንደዚህ አይነት ነገሮችንም መለካት ትችላላችሁ ማለት ነው። ስለዚህ ይህን ስናደርግ ልክ አሁን ሰርኩዊቱን ክሎዝድ እናደርግ ወይም ደግሞ እንዲበራ እናደርገው ልክ ከኔጌቲቭ ጫፉና የዚህኛውን አሜትር ስታገናኝ ልክ እንደምታዩት ነው። አያችሁ ሁሉም ነገር እየተንቀሳቀሰ ነው። ይታያችኋል እዚህ ጋር
ቮልትሜትሩ ተንቀሳቅሷል፣ አሜትሮቹ ተንቀሳቅሷል፣ ሁሉም ማንበብ ጀምሯል ማለት ነው። አምፖሎቹ ሁለቱም አምፖሎች በርተዋል። ደግመን ሊሆን ይችላል። አንዴ እዩት፣ አሁን ልክ ይኸው አበራ ነው፣ አምፖሎቹ መብራት ቻሉ። ሁሉም ማቴሪያሎች ደግሞ እየለኩ ነው፣ ምን ያክል ቮልቴጅ እና ምን ያክል ከረንት ፍሎ እያደረገ እንደሆነ ሁሉም የየራሳቸውን ሪዲንግ ወስደዋል። ይህም በደንብ እኒ አሁን የመጀመሪያው ቪ ላይ የሚያሳየን ስንት ነው? ከባትሪው የባትሪው ፖዚቲቭ እና ኔጌቲቭ ጫፍ ላይ ያ ባጭሩ ማለት ምንድን ነው? የባትሪው ቮልቴጅ ምን ያክል ነው የሚለውን ስናይ ስንት ነው የሚያሳየን? እዚጋ ስንት ላይ ያለው? 4.5 ላይ አይደለም? 4.5 ላይ ያለን። ከዛ በተጨማሪ ደግሞ ከረንቱስ ሲስተሙ ልክ ከባትሪው ሲወጣ ከኔጌቲቭ ጫፋ ልክ ወጥቶ ሲሄድ ያለው ከረንት ምን ያክል ነው የሚያሳየን? 0.3 ነው የሚያሳየን አይደለም? ልክ ስለዚህ ባትሪው ከባትሪው ጫፍ ሲወጣ የነበረው 0.3 የሚሆን ከረንት አለው። ከዛ በኋላ ግን እነዚህ ነገሮች ወደ ሲስተም ወደ ሁለቱ አምፖል ከገቡ በኋላ ምን አይነት ሪዲንግ አላቸው የሚለውን እኔ አሁን የመጀመሪያው አምፖል ውስጥ ላይ ያለውን ያለፈውን ቮልቴጅ በምናይበት ጊዜ በመጀመሪያውና በመጨረሻ በሁለቱ ነጥቦች ጋር ያሉትን ስናይ ቪ ያለች እዚህ ጋር አይደለ እንጂ ቪዋን የምንላት ማለት ነው። ስለዚህ ቪዋን ላይ ያለን ሪዲንግ ምን ያክል ነው የሚያሳየ? 1.5 ይታያችኋል አይደለ? ስለዚህ ይሄ 1.5 አለን። ሁለተኛው አምፖል ላይ ያለው ውስጥ በሁለተኛው አምፖል ከመግባቱና ከወጣ በኋላ ያለው የቮልቴጅ ዲፈረንሱ ደግሞ ስንት ነው የሚያሳየን? 3 ያሳየናል። ስለዚህ ቪቱ 3 ነች ማለት ነው። አሁን በደንብ አድርጋችሁ ያዙ። ከዛ ደግሞ ከረንቱን እኔ ከረንቱ ልክ የመጀመሪያው አምፖል ላይ ከወጣ በኋላ ምን ያክል ነው ከረንቱ? 0.3 አይደለም? እሺ ሁለተኛው አምፖል ላይ ከወጣ በኋላስ ምን ያክል ነው ከረንቱ? 0.3 አያችሁ። ስለዚህ መጀመሪያ ላይ የነበረው ከረንት በሲሪየስ ኮኔክት በምናደርግበት ጊዜ የከረንት መጠኑ ምን አይልም ማለት ነው? አልተቀየረም። ስለዚህ እነዚህን ቁጥሮች በሙሉ እናስገባት የብላችን ላይ። ስለዚህ የከረንት መጠኑ ሶስቱም ጋር ተመሳሳይ ነው። 0.3 0.3 0.3 ነው ያነበበልን። ቮልትሜትሮቻችንን ስናይ ግን የመጀመሪያው ቪ ዋናው አጠቃላይ የነበረው 4.5 ነበረ። ነገር ግን ቪ1 1.5 ቪ2 ደግሞ ስንት መጣ ማለት ነው? 3 መጣ። ከዛ ምን ተረዳን ማለት ነው? አሁን አይ ማለት ከረንት ማለት እንግዲህ እዚህ ውስጥ ያለው ፍሎው የሚያደርገው ከረንት ማለት አይ ኢዝ ኢኳልስ ቱ አይ1 ኢዝ ኢኳልስ ቱ አይ2 መሆኑን አወቅም ማለት ነው። ስለዚህ በሲሪየስ ኮኔክት የተደረጉ የተለያዩ ሬዚስታንስ ቢኖሩ ወይም ደግሞ አምፖል ቢኖሩ እነዚያ አምፖሎች ጋር የሚያልፈው የከረንት መጠን አንድ አይነት መሆኑን አወቅን ማለት ነው። ስለዚህ ሁለቱም አምፖሎች የሚያገኙት ተመሳሳይ የሆነ ከረንት መሆኑን ግልጽ ሆነልን ማለት ነው። ከዛ በተጨማሪ ግን ቪን ስናይ እንግዲህ 4.5 ማለት እኮ የቪዋ እና የቪቱ ድምር ነው አይደል? 1.5 እና 3 ስንደምራቸው ነው አይደል 4.5 የሚሰጠን። ስለዚህ እዚህ ባትሪ ውስጥ ያለው ቮልቴጅ ማወቅ ከፈለግን ደግሞ እያንዳንዳቸው አምፖል ውስጥ ያለውን ቮልቴጅ የሁለቱን ቮልቴጆች ብትደምሯቸው የምታገኙት ቁጥር ነው ማለት ነው። ስለዚህ ቪ ማለት ምን ይሆናል ማለት ነው? ቪዋን ፕላስ ቪቱ ይሆናል ማለት ነው። አያችሁት? ስለዚህ በሲሪየስ በጣም ብዙ ነገሮች እንደዚህ አድርጋችሁ ኮኔክት አድርጋችሁን ብትሰሩ ከረንታቸው አይቀየርም። ሁሉም አምፖሎች የሚያገኙት ተመሳሳይ ከረንት ነው። ነገር ግን ቮልቴጁ ግን ሲሆን ምንድን ነው? አጠቃላይ ቮልቴጁን ይከፋፈሉታል ማለት ነው። ስለዚህ አንደኛው አምፖል የራሱን ቮልቴጅ ይወስዳል ቪዋን፣ ሁለተኛው አምፖል የራሱን ቮልቴጅ ይወስዳል ቪቱ። ነገር ግን ሁለቱም ስትደምሩት የመጀመሪያውን ያገኛሉ ማለት ነው። ስለዚህ 10 ቮልቴጅ ቢኖር አንደኛው 3 ቢወስድ አንደኛው 7 እንደሚወስድ ማለት ነው። ስለዚህ ሁለቱም የድርሻቸውን ተከፋፍለው ይወስዱታል ማለት ነው። ስለዚህ ይህንን በደንብ አድርጎ የሚያሳየን ኤክስፐሪመንት ነው። ይህንን አሁን እንግዲህ ይሄ ዲያግራሙ ኮምፕሌክስ የሆነ ሊመስላችሁ ይችላል፣ ግን ቀላል ነው። ተደጋጋሚ እንደዚህ አይነት ቪዲዮዎችን ስታዩ በደንብ አንደርስታንድ ታደርጓችኋላችሁ ማለት ነው። ስለዚህ ይህንን ነገር አሁን እስኪ እንየው። አሁን ይህንን ነገር በምናይበት ጊዜ ሜዥር እንዴት አደረግ አሁን ሜዥር እንዴት እንደምናደርግ አወቅን አይደለም? ስለዚህ ሜዥር አድርገን ልኬቶቹን በደንብ አድርገን ማወቅ ችለናል። ስለዚህ ከረንትና ቮልቴጆቹን አውቀናል። ከዚህ በተጨማሪ ያለው ነገር ደግሞ ሬዚስታንሱን ወይም ደግሞ ውስጥ ላይ ያለውን ሙግደቱን እንዴት አድርገን ካልኩሌት ማድረግ እንችላለን። ምክንያቱም አሁን እንደዚህ አይነት ካልኩሌሽኖች ላይ እንግዲህ ኦሆሙን ወይም ደግሞ ይሄን ሬዚስታንሱን በቀጥታ ከመለካት ይልቅ ሁለት ማቴሪያሎች ያ ማለት ከረንትን የምንለካበትና ቮልቲሜትር የምንለካ ቮልቴጅን የምንለካበትን ሁለቱ ማቴሪያሎች በመጠቀም ሬዚስታንሱን መስራት እንችላለን ማለት ነው። እሱን ደግሞ በደንብ አድርገን እናያለን እዚህ ጋር። አሁን ዲያግራሙን እንግዲህ እንደሚታወቀው እዚህ ጋር ያለችዋን እንግዲህ ኤክስ ምልክት ማለት ምንድን ነች ብለናል? አምፖል ነች። አምፖሏን ደግሞ በሬዚስታንስ ምልክት መስራት እንችላለን። ሌላ ቪዲዮ ላይ ታችሁት ሊሆን ይችላል። ስለዚህ በአጭሩ ኤክስ የምትሏ የአምፖሏ ምልክት በዚግዛግ መስመር ካደረኩት ሬዚስታንስ ነው። ማንኛውም ኤሌክትሮኒክ ማቴሪያል ሊሆን ይችላል ኤሌክትሪክ የሚጠቀም ማቴሪያል ማለት ነው። ስለዚህ እሱን ሬዚስታንት አሁን መለየት እንዲያስችለን የመጀመሪያውን አምፖል ሬዚስታንስ ዋን ወይም ደግሞ አምፖሏ ላይ ያለው ሙግደቱ ወይም ደግሞ ሞገዱ አር ዋን ነው። ሁለተኛው አምፖል ላይ ያለው ደግሞ አርቱ ነው የሚል ነገር እንደዚህ አድርገን ሰራን። እዚህ ጋር ግን በደንብ ሲምፕሊፋይ እንዲሆንላችሁ ሰርኩዊቱን አሁን ሜዥር ማድረጊያ ማቴሪያሎችን ካወቅን ሜዥር ማድረጊያ ማቴሪያሎችን እናስወግዳቸውና ሰርኩዊቱ ወይም ውደቱ ምን ያክል ቀላል እንደሆነ ታዩታላችሁ። አሁን የምንለካበትን አሁን ምክንያቱም አውቀናል የት ቦታ ላይ ምን ያክል ቮልቴጅ አለ ምን ያክል ከረንት አለ የሚለውን ስላወቅን ይህንን እንስራው። ይህንን አሁን ለምሳሌ ሲምፕሊፋይ ስታደረጉት መለኪያዎች በሙሉ አሜትሩ እና ቮልትሜትሩን ስናወጣቸው እንግዲህ ሶስት ቮልትሜትር ሶስት አሜትር ነበረ። እሱን ስናወጣው ይቺ ዲያግራም ትሆናለች። አያቸው ምን ያክል እንደቀለለች እንግዲህ ይል የመጀመሪያው አምፖልን አሮዋን አለ ሁለተኛው አምፖል ደግሞ አሮቱ ብለን አስቀመጥን።
ከዛ ባትሪያችንን ደግሞ እዚህ ጋር እንደምታዩት ባንድ ረዝምና አጠር ባለች መስመር ሪፕረዘንት አድርገናል። ስለዚህ የቅድሙ ሰርኩዊት በሙሉ ማለት ይችላል መለኪያ መሳሪያዎቹን ስንተዋቸው ማለት ነው። መለኪያ መሳሪያዎቹ ምን ያክል እንደሚያልፉበት ለመለካት እንጂ እዚህ ሰርኩትም ውደት ውስጥ አናካተታቸውም፣ ግን ለመለካት እዚህ ጋር ምን ያክል አልፋል እዚህ ጋር ምን ያክል ይመጣል የሚለውን ግን ለመለካት ወይንም ያንን መጠን ለማወቅ ነው እናካተታቸው ማለት ነው። ስለዚህ ይሄንን በደንብ ካወቅን አሁን የሚጀምረው አሯ ነው። ይሄኛው አሩቱ ከሆነ እንደሚታወቀው ከረንቱ የመጀመሪያው ላይ የመጀመሪያው አምፖልም ላይ ሁለተኛው አምፖል ላይ ያለው ከረንት ተመሳሳይ ነው። ስለዚህ i = i1 = i2 ነው። ስለዚህ እኩል ናቸው ማለት ነው መጠናቸው። ሌላኛው ደግሞ v ብለን የምንጠራው ነገር ደግሞ v1 እና የv2 ድምር መሆኑን ከዚህ በፊት አይተናል ማለት ነው። ስለዚህ v1 ማለት ምን ማለት ነው? አሁን v-ን ስንሰራ ከሬዚስታንስ ጋር እንዴት ነው የሚገናኘው? ሬዚስታንስን በከረንት እናባዛው ነው አይደለ? ቮልቴጅን የሚሰጠን ወይም ደግሞ ሬዚስታንስ ማለት እኮ ቮልቴጅን ለከረንት ማካፈል ነው። በዛም ያ ማለት ቮልቴጅ ማለት የትኛውን ቦታ ላይ ያለውን ቮልቴጅ ስንፈልግ እዛ ቦታ ላይ ያለውን ሬዚስታንስ እዛ ባለው ከረንት ስታባዙት የምታገኙት ነው የሚሆነው ማለት ነው። ስለዚህ v1 ማለት r1 times i1 ነው። ነገር ግን i1 ከi ጋር እኩል ናቸው አይደለ? ስለዚህ i1 ማለት አይጠበቅብኝም i ነው ራሱ፣ ምክንያቱም የከረንት ለውጥ የለም አንድ አይነት ነው። ስለዚህ v1 ማለት r1 i ነው የሚሆነው። v2ም ተመሳሳይ ይሆናል ማለት ነው። v2 ማለት ደግሞ r2 i2 ይሆናል። v3 የሚባል ነገርም ቢኖርም v3 r3 i3 ይሆናል። i3 ግን ከi ጋር ተመሳሳይ ስለሚሆን ስለዚህ v3 ቢኖር ደግሞ r3 i እያለ ይቀጥላል ማለት ነው። ነገር ግን ሁለቱ ጋር ያሉት ቮልቴጆች ማለት r1 i እና r2 i ብዜት መሆናቸውን በደንብ እናውቃለን። ነገር ግን v ማለት ምን ማለት ነው ብለናል። v1 እና v2 ነው አይደለም እንደምረው። ስለዚህ v1 እና v2 እንደምር። ስለዚህ v1 ማለት r1 i ነው ፕላስ v2 ማለት ደግሞ r2 i ነው። አሁን ስለዚህ የጋራ ማን አለን? አሁን እዚህ ጋር i i የምትባል የጋራ ኮመን ነገር የለችንም? እሷም አለችን። ፕላስ ደግሞ v ማለት ምን ማለት ነው? v-ን አገኙ ብንባል r times i ነው የምናደርገው አይደለ? ሲስተሙ ላይ ያለው v ማለት ወይም ደግሞ ሲስተሙ ላይ ያለው ቮልቴጅ ማለት ሲስተሙ ላይ ያለው ሬዚስታንስ ወይም አጠቃላይ ሬዚስታንስ ሊሆን ይችላል። r ምንድነው? አጠቃላይ ሬዚስታንስ ሊሆን ይችላል። አጠቃላይ ሬዚስታንሱን በከረንት ማባዛት ነው የሚሆነው። ስለዚህ ይህንን ስናደርግ v ማለት r times i ይሆናል። ከዛ i i i 3 i-ዎች አሉ እዚህ ጋር ኮመን ይሆናሉ። ስለዚህ ሁለተኛው ኢኩዌሽን ላይ ያለችውን i ነው የጋራ ብናውጣት r1 plus r2 አትሆን ልምችኛው። ስለዚህ i የጋራ ነች r1 plus r2 ይሆናል። አሁን i እንግዲህ የመጀመሪያውን ጋር i በተባዛው ያ ማለት የሆነን ቁጥር የመጀመሪያውን ጋር በ10 አባዛው ሁለተኛውንም በ10 አባዛው ለውጥ ያመጣል እንዴ? አይ ያመጣም አይደለ? ስለዚህ ሁለቱን በ10 በ10 ባባዛው ለውጥ ስለማያመጣው እቺ i i ኮመን ስለሆነች ይችንም ይችኛው i በዚህኛው i መጥፋት ይችላል። ወይም ደግሞ ሁለቱንም ኢኩዌሽን ለi ለi ብታካፍሉት i ይጠፋል። ሁለቱም ጋር i ይጠፋን r ብቻ ይቀራል ማለት ነው። ስለዚህ r ብቻ ሲቀር r ምን ሆነ ማለት ነው? r1 + r2 አያችሁት? ይሄን ሁሉ ስቴፕ ይሄድ ነው እንግዲህ መጨረሻ ላይ ሬዚስታንስ ማለት በሲሪየስ የተገናኙ ሬዚስታንሶች ካሉ ሬዚስታንሳቸውን አውቁ ብንባል ምንድነው የምናደርገው ማለት ነው? እዛ ውስጥ ያሉትን ሬዚስታንሶች አጠቃላይ መደመር ነው። አያችሁት? ቀላል ነገር ነው። ልክ ቮልቴጁን እንዳደረገው ልክ ቮልቴጅ ፈልጉ ስንባል ምንድነው የምናደርገው? ሲሪየስ ከሆነ ሰርኩዊቱ ሲሪየስ ከሆነ እንዳለ ውስጥ ያሉትን ቮልቴጆች መደመር ነው። v1 v2 v3 v4 እያለ ቢኖር እነሱ ሙሉ ነው የምንደምር። ሬዚስታንሱም ልክ እንደዛው መጣልን ማለት ነው። ይሄ ደሪቬሽኑን ምናልባትም ደግማችሁ ልታዳምጡ ትችላላችሁ። ስለዚህ በጣም ሲምፕል ነገር ነው። ሶ ሬዚስታንሱን ማግኙ ከተባላችሁ ውስጥ ያሉትን ሬዚስታንሶች እንዳለ መደመር ነው የሚሆነው ማለት ነው። ስለዚህ R1 እና R2ን ከደመራችኋቸው አጠቃላይ ሲስተሙ ላይ ያለውን ሬዚስታንስ ማወቅ ትችላላችሁ ማለት ነው። አሁን በኤግዛምፕል እናየው። አሁን በኤግዛምፕል ስናየው እዚህ ጋር አሁን ስንት ሬዚስታንሶች አሉን? አራት። አያችኋቸው? 1 2 3 4 አምፖል ከሆነ አራት አምፖል አለን ማለት ነው። አራቱም አምፖል ግን እንደምታዩት የየራሳቸው የሆነ ምን አላቸው? የየራሳቸው የሆነ ሙግደት አላቸው። ይሄ አሁን እዩት። አምፖል ሁሉም አምፖሎች አንድ አይነት ብርሃን ነው እንደሚሰጡን? አንድ አይነት ብርሃን አይሰጥም እኮ ሁሉም አምፖል አይደለ? ስለዚህ አንድ አይነት አምፖል አይሰጥም። አሁን ለምሳሌ እናንተ ቤታችሁ ውስጥ ለምሳሌ እንደዚህ አይነት አምፖል ካለ አምፖሎቹን የቀያየራችሁ ስታበሩት የተለያየ አይነት የብርሃን መጠን የሚሰጡ አምፖሎች አሉ። ያ ማለት ውስጣችሁ ያላችሁ የራሳችሁ የሆነ ፓወር ማስተላለፍ የሚችሉበት ነገር ያላቸው ሬዚስታንስ ሁሉ ታሳቢ የተደረገ ነው ማለት ነው። እነዚያ ነገሮች ሲሰሩ ልክ እንደዛ አሁን በሲሪየስ ኮኔክት የተደረጉ እንደዚህ አይነት ነገሮች አሉ ብትባሉ እዚህ ውስጥ ያለው ለምሳሌ አጠቃላይ ሬዚስታንስን ፈልጉ ብትባሉ ምንድነው የምታረጉት ማለት ነው? ሬዚስታንስ ለመፈለግ ሙሉ መደመር አይደለ? ስለዚህ r1 + r2 + r3 + r4 እናደርጋለን ማለት ነው። አራቱን እንደምራለን። ስለዚህ 2 ሲደመር 3 ሲደመር 1 ሲደመር 5 እናደርጋለን። እነዚህን አጠቃላይ ብትደምሯቸው ስንት ይመጣል? 2 እና 3 5 ይሆናል። 5 እና 1 6 6 እና 5 11 ስለዚህ 11 ምን 11 ኦም መጣ ማለት ነው። ስለዚህ አጠቃላይ ሬዚስታንስ ወይም r ቶታል እያልን የምንጠራው ነገር ስንት መጣልን ማለት ነው? 11 መጣልን ማለት ነው። ስለዚህ ሲሪየስ ወይም ደግሞ እንደዚህ አይነት ሰርኩዊት በሚሰጣችሁ ጊዜ ታሳቢ ማድረግ የሚኖርባችሁ ነገር ምንድነው? አንደኛ ከረንቱ እነዛ ሬዚስታንስ ውስጥ ሁሉ የሚያልፈው ከረንት ተመሳሳይ ነው። እኩል ከረንት ነው የሚያልፍባቸው በዛ ውስጥ ማለት ነው። ያ ከረንት ማለት ደግሞ መጀመሪያ ከባትሪው ሲወጣ የነበረው ከረንት ይሆናል ማለት ነው። ቮልቴጃቸው ሲሆን ደግሞ ምን እናደርጋለን? እያንዳንዱ ለምሳሌ አሁን እዚህ ጋር
ሞገዷ ላይ የነበረው ለምሳሌ v1 v2 v3 v4 ቢኖርም አራቱንም ቪዎች እንደምራቸው ከባትሩ ከሚወጣው ቮልቴጅ ጋር እኩል ይሆናል ወይም ደግሞ የባትሩን ቮልቴጅ ይከፋፈሉታል ማለት ነው። ለአራት ይከፋፈሉታል እኩል ግን ላይሆን ይችላል የሚከፋፈሉት ሁሉም እንደየመጠናቸው ይወስዳሉ ማለት ነው። ስለዚህ ሁሉም እንደየመጠናቸው የሚወስዱት ይሆናል ማለት ነው። ለምሳሌ እናንተ አሁን በተሰብ ጋር የምትኖር ከሆነ በጣም ህፃን ልጅ ካለ ህፃን ልጅ የሚበላውን የምግብና ትልልቅ ሰዎች የሚበሉት የምግብ መጠን ይለያያል አይደል? ልክ እንደዛ ቤት ውስጥ ያለው ነገር እንደሚከፋፈሉት ሁሉ ወይም ያ ምግብ የቀረበው ምግብ እንደሚከፋፈሉት ሁሉ እዚህም ጋር በሲሪየስ ከሆነ ኮኔክት የሚደረገው ቮልቴጁና ቮልቴጅ የወጣውን ቮልቴጅ የሚከፋፈሉት ምንድነው ማለት ነው እንደየአቅማቸው ይከፋፈላሉ። ከረንቱን ግን ለሁሉም እኩል ነው የሚደርሳቸው። ለምሳሌ ከባትሪ የሚወጣው ከረንት 10 ከሆነ ለሁሉም ሬዚስታንስ ለሁሉም ነገሮች የሚደርሳቸው 10 ይሆናል ማለት ነው። ስለዚህ ሲሪየስ ሰርኩዊት ወይም ደግሞ ተከታታይ የሆነ ዑደት በሚመጣበት ጊዜ እነዚህ ነገሮች ሁሉ ጊዜም ታሳቢ ማድረግ መቻል አለባችሁ። ከዛ ውጭ ደግሞ ካረንትን በምንለካለን ብለናል በአሜትር መለካት ትችላላችሁ። ቮልቴጅን ከፈለጋችሁ ደግሞ በቮልት ሜትር ትለካላችሁ። ሁለቱን ከለካን በኋላ ደግሞ ሬዚስታንስን ደግሞ እንደዚህ አሁን እንደሰራ ነው ኢቫሉዌት በማድረግ ያ ማለት ሬዚስታንስን ለመስራት ቮልቴጅን ለካረንት በማካፈል የምንሰራው ማለት ነው። ቮልቴጁን ለካረንት እያካፈላችሁ ሬዚስታንሱን ደግሞ በቀጥታ ማወቅ ትችላላችሁ ማለት ነው። ስለዚህ በሌላ መንገድ ካረንትንም ቮልቴጅንም ሬዚስታንስንም መለካት ቻለን ማለት ነው። ስለዚህ ዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።